ሃይ ሰላም ተማሪዎች እንዴት ናችሁ? እኔ ደህና ነኝ። ዛሬም እንግዲህ የግሬድ 11 ኢኮኖሚክስ ዩኒት 1 ፓርት 2 እናያለን። በዚህ ፓርት ቀደም ብዬ ፓርት 1ን ለቅቄላችኋለሁ። እሱን ያላያችሁ ልጆች ቀድማችሁ እሱን እንድታዩ ሪኮመንድ አደርጋችኋለሁ። ኦኬ ሌትስ ቢጊን። ኦኬ ኢንዲፈረንስ ከርቭ ሴት ኤንድ ማፕ ነው በዚህ ፓርት የምናየው። ኦኬ ባለፈው እንደምታስታውሱት ከባለፈው ፓርት ስለ ኦርዲናል ዩቲሊቲ አፕሮች ባወራን ጊዜ ኢንዲፈረንስ የሚለውን ሀሳብ አንስተን ነበር። ማለት የሆኑ ኮምቢኔሽን ኦፍ ጉድስ ሲኖሩን ፕሪፌርድ የምናደርገው ነገር ይኖራል ኦር ኢንፌሪየር ይኖራል። ኢንፌሪየር ኮምቢኔሽን፣ ፕሪፌርድ ኮምቢኔሽን እንደ ኢንዲፈረንስ ኮምቢኔሽን ብለን ነበር። ኢንዲፈረንስ የምንለው ኤክስም ዋይም ሲቀርብልን ለመምረጥ ዲፊካልቲ ሲኖረን ማለት ነው። ለመምረጥ የምንቸገርበት ታይም ላይ ያን አፕሮች ኢንዲፈረንስ የምንለው ኢንዲፈረንስ ከርቭ ምን እንደሆነ እና ስለ ኢንዲፈረንስ ሴት እንደ ማፕ በዚህ ፓርት የምናይ ነው የሚሆነው ማለት ነው። So the ordinal utility approach is based on two very important tools or instruments. One is the indifference curve while the other is the budget line. የመጀመሪያው ኢንዲፈረንስ ከርቭ ነው፣ ሌላው በጀት ላይን ነው። ሁለት ቤዝ የሚያደርግ የቆመበት ሁለት እንትኖች አሉት፣ አፕሮቾች ዩቲሊቲ አፕሮች የቆመበት ሁለት ኢንስትሩሜንቶች አሉት ይለናል። የመጀመሪያው ኢንዲፈረንስ ከርቭ ነው፣ ሁለተኛው ደግሞ ስለ በጀት ላይን ነው። Let's discuss the indifference curve and then we will move on to the budget line. ስለ መጀመሪያ ስለ ኢንዲፈረንስ ከርቭ ካየን በኋላ we will move ስለ በጀት ላይን ያው ተያያዥነት ያላቸው ነው። ኢን ዲቴል ስለ ቀድመን ስለ ኢንዲፈረንስ ከርቭ እናያለን በዚህ ፓርት። ከዛ በኋላ ስለ በጀት ላይንም ያው በደንብ እንድንረዳው ይሄን በደንብ ማወቅ ስላለብን በደንብ ለማየት እንሞክራለን ስለ ኢንዲፈረንስ ከርቭ ማለት ነው። An indifference curve or IC ካሁን በኋላ ስንል indifference curve ማለታችን ነው is a concept used to represent an ordinal measures of the tastes and the preference of the consumer. እንደምታስቱ ይሄ ከኦርዲናል ጋር የተያዘ ነው አፕሮቹ በራሱ ኦርዲናል ዩቲሊቲ ቲዮሪ ስለ ኢንዲፈረንስ ከርቭን ደግሞ ይጠቀማል ይሄ አፕሮች። ባለፈው ስለ ኦርዲናል በባለፈው ፓርት ላይ ማለት ነው ስለ ኦርዲናል ዩቲሊቲ ቲዮሪ ስናወራ ምንድነው ብለናል? we can rank or we can order, we can compare our commodities in terms of or according to our choice or preference ብለን ነበር። እኛ ኮሞዲቲዎችን ያለንን ኮምቢኔሽን ኦፍ ጉድ ፕሪፌር ነው ማለት በምርጫችን መሰረት ደረጃ ነው የምናስቀምጠው። እንደ ካርዲናሊስት አፕሮቾች እንደ ካርዲናሊስቶች በቁጥር ሳይሆን ዩቲሊቲያችንን በኦርደር ነው ይሄን አንደኛ ይሄን ሁለተኛ ራንክ እያደረግን ነው ብለን አውርተናል። ሶ ከፕሪፈረንስ ጋር የተያዘ ነው ይሄም ኢንዲፈረንስ ከርቭ ያን ኮንሰፕት ከኦርዲናል ዩቲሊቲ ጋር ያለውን ኮንሰፕት ነው በዚህ የምናየው። ሲንስ it uses IC indifference curves to study the consumer behavior, the ordinal utility theory is also known as the indifference curve analysis. እንግዲህ አይሲን ከርቭ ይጠቀማል ኦርዲናል ዩቲሊቲ። አይሲን ከርቭ ማለት የኮንሱመርን ቢሄቪየር ለማጥናት አይሲን ከርቭን ስለሚጠቀም ኦርዲናል ዩቲሊቲ ምን ተብሎ ይታወቃል? የኦርዲናል ዩቲሊቲ አፕሮች the analysis of indifference curve analysis የኢንዲፈረንስ ከርቭ ትንተና ነው ተብሎም ሊገለጽ ይችላል ማለት ነው። There are three interrelated terminologies which are linked with the concept of indifference. ከኢንዲፈረንስ ጋር የተያዙ ሶስት ኮንሰፕቶች አሉ። the indifference curve, the indifference schedule or the indifference set ምንለው or ሌላኛው ደግሞ the indifference curve እና the indifference map። እነዚህን ዲቴል በቀጥለን የምናይ ነው የሚሆነው። indifference set ምንለው or schedule is the tabular presentation of various combination of goods from which the consumer drives the same level of utility. እንግዲህ
ኢንዲፈረንስ ስኬጁል ወይ ኢንዲፈረንስ ቫሪየስ ኮምቢኔሽኖች ቀርበውልን እነዚህ የቀረቡልን ኤክስ ዋይ የሚባሉ ኮምቢኔሽኖች የቀረቡልን ተመሳሳይ ከነሱ የምናገኘው ድራይቭ የምናገኘው ዩቲሊቲ ተመሳሳይ ሲሆን ያ በታቡላር ሜተድ ሲቀመጥ ታቡላሪ ፕሬዘንት ስናቀርበው ኢንዲፈረንስ ሴት ኦር ኢንዲፈረንስ ስኬጁል እንለዋለን ማለት it is a combination of goods for which the consumer is indifferent ማለት ይሄ ኮምቢኔሽን ኦፍ ጉዶቹ ከኤክስም ከዋይም ከዜድም የምናገኛቸው ዩቲሊቲዎች ኮንሱመር የሚያገኘው ዩቲሊቲ ምንድነው ኢንዲፈረንት ተመሳሳይ ነው ማለት ዳይሌማ the condition is ዳይሌማ ማለት ነው ዲፊካልቲ በሚኖር we face difficulty ነገሩን ይሄን ከዚህ ለማበላለጥ ኤክስም ዋይም ዜድም የምናገኘው ድራይቭ የምናደርገው ዩቲሊቲያችን the same ይሆናል preferring none of the consumption bundles ለመምረጥ የትኛውንም ለመምረጥ እንቸገራለን አንዱ ካንዱ ኢንዲፈረንስ እንሆናለን ማለት ያው ምንም እንኳን በጀቱ ፕራይስ ላይ ኔክስት እናየዋለን ያው እዛ ዲቴል እሱ እንኳን ምንም ማተር ቢያደርግም ግን ይሄ ኮምቢኔሽኑ ከቀረበው ኮምቢኔሽን ተጠቃሚ ኮንሱመሩ ኢንዲፈረንት የሆነበትን ለመምረጥ የሚቸገር ተመሳሳይ ዩቲሊቲ ፌስ የሚያደርግበት ኮንዲሽን ነው ቴብል 1.1 below a typical indifference schedule that consumer faces when comparing two goods እንግዲህ እስቲ እንመልከው 1.1 እዚህ ጋር ተመልከቱ x የሚባል አለ y ማለት x is orange banana በy ዲስክራይብ አድርጎታል A B C D የሚባል ኮምቢኔሽን ኦፍ በንድል ቀርቦልናል ይሄ ማለት አንዱ ቅርጫ ላይ A የሚባል ቅርጫ ላይ አንድ ኦሬንጅ እና 23 ባናና አለ B ላይ ደግሞ 3 ኦሬንጅ እና 15 ባናናዎች አሉ በሲ ቅርጫት ላይ ደግሞ 5 ኦሬንጅ እና 9 ባናናዎች አሉ ዲ ላይ ደግሞ 7 ኦሬንጆች እና 6 ባናናዎች አሉ ይሄኛው በዚህ ፖይንት ላይ ሰውየው ማለት ኮንሱመሩ ተጠቃሚው ማለት እንትን ላይ የሚሆንበት ኢንዲፈረንስ የሚሆንበት ለመምረጥ የሚቸገርበት ሲቹዌሽን ነው ማለት ነው ምክንያቱም ከሁሉም ድራይቭ የሚያደርገው ከኤም ቢም ሲም ዲም ቢጠቀም ድራይቭ የሚያደርገው ዩቲሊቲ የሚያገኘው እርካታ ተመሳሳይ ነው ማለት ነው ይህንም ቢጠቀም አንድ ብርቱካን ያለበት አንድ ብርቱካንና 23 ባናና ያለውን እንትን ቢጠቀምም 3 ብርቱካንና 15 ባናና ያለበትን ቢጠቀምም ተመሳሳይ ዩቲሊቲ ነው ድራይቭ የሚያደርገው ማለት ነው ይሄኛው ነው ኢንዲፈረንስ ስኬጁል የምንለው ታብላሪ ስናስቀምጠው ማለት ነው the consumer comparing two goods ሁሉንም እያንዳንዱ ጉዶች two goods የተባለው x እና y ነው the number are hypothetical ones which are used to generate the standard shape of IC hypothetical ናቸው የተጠቀምናቸው ቁጥሮች ከታች ያሉት የተጠቀምናቸው ቁጥሮች ሃይፖቴቲካል ናቸው under the ordinal utility theory we don't measure utility in cardinal as indicated in the table ከታች የተጠቀስናቸው ቁጥሮች እንትኖች አይደሉም ምንድነው እንደ ካርዲናሊስቶች ይሄን ያህል ዩቲሊቲ ምናምን ብለን አይደል ኳንቲቲዎችን ነው ምን ያህል ስንጠቀም ለምሳሌ አንድ ኦሬንጅ እና 23 ባናና እና እንደዚሁም 15 ባናና እና 3 ኦሬንጆችን ስንጠቀም የምናገኘው ድራይቭ የምናደርገው ዩቲሊቲያችን ተመሳሳይ መሆኑን ለመግለጽ ነው So we use the number to get familiar with the shape of an indifference curve in this approach. Once we have done that, we don't really on the cardinal numbers. ያው አፕሮቹ ባለፈው በሰፊው አውርተናል ካርዲናሊስቶች የሚያስቀምጡት አፕሮች አለ ኦርዲናሊስቶች ግን በፕሪፈረንስ ነው እዚህ ጋር ግን አሁን የምናየው ኢንዲፈረንስ የሆነበት ሲቹዌሽን ላይ ነው ማለት ነው the consumer faces 4 different possible ways A to D
ከታች እንዳየነው እንግዲህ ኤ እስከ ዲ ያሉ እንትኖች ቀርበውለታል of combining her consumption of two goods leading the same level of satisfaction ቅድም እንዳልነው all the four combination of two goods x and y give the consumer an equal level of total utility ተመሳሳይ ዩቲሊቲ ከኤክስ እና ዋይ የሚያገኘው ከነዚህ አራት ቅርጫቶች ከኤ እስከ ዲ ባሉት ያለው ተመሳሳይ ዩቲሊቲ ነው የሚሰጠው ማለት ነው that the individual is indifferent between the combination presented a b c d indifferent ነው ማለት ነው መስቀለኛ ላይ ነው የሚሆነው ይሄ ግለሰብ ይሄ ኮንሱመር ከኤም እስከ ዲ ካሉት እንትን ተመሳሳይ ዩቲሊቲ ድራይቭ ስለሚያደርግ ምንም እንኳን በጀቱ ፕራይሱ ቅድምነቱ ኔክስት እና ያለ ዲቴል ያ እንትን ቢያደርገው ግን እነዚህ ተመሳሳይ ዩቲሊቲ በዩቲሊቲ ደረጃ ግን ከኤ እስከ ዲ ያሉት ተመሳሳይ ዩቲሊቲ ነው የሚሰጡት ማለት ቶታል ዩቲሊቲ ሉኪንግ ቴብል አሁን እንደሆነ ኮምቢኔሽን ቢ እና አሁን ለምሳሌ ኮምቢኔሽን ቢ ላይ አሁን 3 ኦሬንጅ እና 15 እንትን አለ 15 ምንድነው ሶሪ 15 ባናና አለ ዋይ ያልነው ማለት ነው ከነዚህ የሚያገኘውና ዲ ላይ ደግሞ the consumer has 7 unit of orange 7 unit of orange እና ቀደም በቢ ላይ 3 ኦሬንጅ ነው በዲ ላይ ደግሞ 7 ኦሬንጅ ነው የሚያገኘው ሌላው ከዚህኛው 15 ኦሬንጅ ያገኝ ነበር ከዚህኛው ባናና ያገኝ ነበር ከዲ ደግሞ 6 ባናና ነው የሚያገኘው የባናና ቁጥር እየቀነሰ ነው የኦሬንጅ ቁጥር እየጨመረ ነው ምንም እንኳን እንትኑ ሬቱ ቢቀንስም ያው ባለፈው በአንሰምሽን ላይ እንዳነሳ ነው ሬቱ ሳብስቲቲዩት የምናደርግበት ሬት እየቀነሰ ይሄዳል ብለናል አሰምሽን ላይ ማርጂናል ሬት ኦፍ ኤምአርአይስ ዲክላይን እንደሚያደርግ አውርተናል ቀጣይም ላይ አይ ቲንክ አለ እዛም ላይ እናየዋለን ሬቱ እየቀነሰ ቢሄድም ግን የኦሬንጁ ቁጥር እየጨመረ ቢና ዲ ላይ የኦሬንጅ ቁጥር ይጨምራል የባናና ቁጥር እየቀነሰ ነው ግን ድራይቭ የሚያደርገው ዩቲሊቲ ዘሴም ነው ከሁለቱም ኮንሱመሩ ተመሳሳይ ዩቲሊቲ ነው የሚያገኝ buying more of one goods x is less of another good y ቁጥሮቹ ምንም አንዱ ኤክስን እየጨመረ ዋይን እየቀነሰ ኦሬንጅ እየጨመረ ባናናን እየቀነሰ ቢሄድም ግን ተመሳሳይ ዩቲሊቲ ነው ድራይቭ የሚያደርገው ማለት ነው ኔክስት የምናየው ስለ ኢንዲፈረንስ ከርቭ ነው ኢንዲፈረንስ ከርቭ ቀደም ኢንዲፈረንስ የኦርዲናሪ ዩቲሊቲ የኢንዲፈረንስ ከርቭ አናሊሲስ ነው ብለናል ኢንዲፈረንስ ከርቭ አሁን ያወራነው ነው በአጠቃላይ ያ ታቡላር ሜተድ ነው ይሄኛው ኢንግራፍ ነው ያው ሞር ቪዥዋላይዝ ኢማጂን እንድናረጋው በግራፍ የምናይበት እንትን ነው ኢንዲፈረንስ ከርቭ is a line that shows the various combination of two goods that provide the consumer with the same level of utility or satisfaction አሁን እንዳወራነው ነው ግራፍ ሆኖ ወይ ላይኖቹ ያ መስመር ኢንዲፈረንስ ከርቭ ላይ ያለው መስመር ምንን ያሳየናል ኮንሱመሩ ተመሳሳይ ከቀረበለት ቫሪያስ ኮምቢኔሽን ኤክስ ዋይ ኤ አሁን ከላይ ኤ ቢ ሲ ዲ ያልናቸው ማለት ነው ከነሱ ከቀረበለት ኮምቢኔሽን ከሁሉም ተመሳሳይ ዩቲሊቲ ድራይቭ እንደሚያደርግ ነው it is the locus of point ነው the collection of point locus ማለት combination of bundles of goods which you know the same utility level of satisfaction to the consumer so that the consumer is indifferent between combinations so indifferent የሆነባቸውን ፖይንት ከእንትኖች የሚያገኛቸውን ከበንድል ኦፍ ኮምቢኔሽን ኦፍ በንድል አሁን እዚህ ጋር ኦሬንጅ እና ባናና ነው ብለናል በተለያየ ቅርጫት ቀርቦልናል ግን ተመሳሳይ በኢች ፖይንት እንትናችን ላይ የሚያሳየን ተመሳሳይ ነገር ተመሳሳይ ዩቲሊቲን ድራይቭ እንደሚያደርግ ነው ኮንሱመሩ በኢንዲፈረንስ ከርቭ ላይ ማለት ነው ሶ an indifference curve is an iso utility curve iso utility curve ተብሎ ይታወቃል ተመሳሳይ ዩቲሊቲ የማግኘት ከርቭ ነው ማለት ነው ከእያንዳንዱ
point እያንዳንዱ እንትን ምንን ያሳየናል ተመሳሳይ ዩቲሊቲ ድራይቭ if we draw the graph based on the data table 1 point ከላይ ያየነው እንግዲህ በግራፍ እዚህ ጋር ከታች ተቀምጦልናል ይሄን ሞር ስናየው in detail ይገባናል A B C D ከላይ ያየናቸው ያው combination of goods ናቸው A 23 ባናና እና 23 ባናና ኦሬንጅ ደግሞ በኤክስ አክሰስ ላይ ያለ ኦሬንጃችን አንድ ባናና አንድ ኦሬንጅ እና 23 ባናና ስንጠቀም እንደዚሁም ቢ ላይ ደግሞ 3 ኦሬንጅ እና 15 3 ኦሬንጅ እና 15 ባናናዎችን ስንጠቀም እያንዳንዱ ፖይንት ቅድም እንዳወራ ነው ኤም ላይ ቢም ላይ እንትን ተመሳሳይ ዩቲሊቲ ነው ኢንዲፈረንስ ከርቭ ማለት ነው ይሄ እያንዳንዱ ፖይንቶች እታች የምናያቸው ሲም ዲም ከነዚህ የምናገኛቸው እንትኖች ዩቲሊቲዎች ተመሳሳይ መሆኑን ያው ግራፊካሊ እንድንረዳ ነው ማለት ነው so an indifference curve is an iso utility curve ነው iso ምንጊዜም the same or constant እንደማለት constant or the same እንደማለት ነው ምንድነው ይሄ ተመሳሳይነት ለምሳሌ አይዞ ብዙ ጊዜ አይዞተርማል ተርሞዳይናሚክስ ፊዚክስም ላይ ምናምን አይዞተርማል አይዞባሪክ አይዞተርማል ስንል ኮንስታንት ቴምፕሬቸር ሲሆን ፕሮሰሱ ተርሞዳይናሚክስ ፕሮሰሱ አይዞባሪክ ተመሳሳይ ፕሬሸር ሲኖረው አሉ አይዞሜትሪክ የመሳሰሉ ነገሮች ብዙ ኮንሰፕት ሜቢ ግሬድ 9ም ላይ ኬሚስትሪ ላይ የምታስተውሱ ከሆነ አይዞቶፕስ የምንላቸው ማለት ነው አይዞቶፕ የምንላቸው ተመሳሳይ አቶሚክ ነምበር ኖሯቸው the same atomic number አላቸው ግን different in the mass numberቸው የተለያየ ሲሆን ፕሮቶን ነምበራቸው እኩል ሆኖ mass because of the neutron ማለት ነው ኒውትሮኖቻቸው የተለያየ ተመሳሳይ ኤሌመንት ናቸው ግን የተለያየ mass number so አይዞቶፕ ስንል ተመሳሳይ አተም አላቸው ወይ ተመሳሳይ ፕሮቶን አላቸው ለማለት ነው አሉ ሌሎች እናንተ ሜቢ ብታውቁ ለምሳሌ አይዞስለስ ምናምን ጂኦሜትሪ ላይ ማትስ ላይ የምታሰው አይዞስለስ ትሪያንግል ምናምን የመሳሰሉ አይዞ ስንል ምንጊዜም the same የሚለውን ኮንሰፕት ይሰጠናል ማለት ነው the same የሚለውን or constant የሚለውን እንትን ይሰጠናል so as a utility curve now it shows different ways of combining goods x and y that gives the buyer the same level of satisfaction when a consumer moves the same indifference curve from point A to B for instance the consumer buys more unit of x goods but must give up in return some unit of the y goods to remain the same level of satisfaction obtained at the combination ተመሳሳይ ኮምቢኔሽን ላይ እንዲቆይ ተመሳሳይ እንትን ላይ እንዲቆይ እንትኑ ኮንሱመሩ ምን ማድረግ አለበት የግድ አንዱን በአንዱ ጊቭ አፕ ማድረግ አለበት ማለት ነው ለምሳሌ ቅድም ዲፊካልቲ ነው ብለናል ተመሳሳይ ዩቲሊቲ ድራይቭ የምናደርግበት ዲፊካልቲ ነው ብለናል ኤም ላይ ቢም ላይ ሲም ላይ ዲም ላይ ግን ቁጥራቸው እየቀነሰ እየተለያየ ነው የመጣው so አንዱን ወደ አንዱ የምንቀየርበት እንትን ነው ጊቭ አፕ የምናደርግበት so ለምሳሌ 23 እንትን ነበረን 23 ባናና እና ኤ ላይ አንድ ኦሬንጅ ነበር ኦሬንጅ ለመጨመር ስንፈልግ ወደ 3 ስናሳድገው ስንት ባናና ሆነ 15 ባናና ሆነ በሶስተኛው ሲ ላይ ደግሞ 5 ኦሬንጅ ለማድረግ በሁለት አሁንም እየጨመርን ነው እንትናችን ደግሞ ወደ 9 ወረደ ማለት ነው so እዚህ ጋር እንደምታየው ዲፈረንሳቸው እየተለያየ ነው የመጣው because of MRIs decline MRIs ብለናል ባለፈው አሰምፕሽናችን ላይ ምን ጊዜም ሬቱ እንትን ሳብስቲቲዩት የምናደርግበት ሬት እየቀረ ምክንያቱም ዊሊንግነሳችን ፍላጎታችን ያን ነገር እንትን ለማድረግ ያለን ፍላጎት ላይ መሰረት ስለሚያደርግ ማለት ነው so ያን ለመግለጽ ነው so obtain any movement
on IC show the consumer willingness to substitute one good for another without affecting the overall satisfaction ይለናል። ምንድነው እያንዳንዱ ፖይንት each point along the indifference curve እያንዳንዱ ፖይንት በኢንዲፈረንስ ከርቭ ላይ ያለችው ሎከስ ኦፍ ፖይንት ብለናቸዋል ኦር ኢንፋይናይት ፖይንቶች አሉ እዚህ ላይ እያንዳንዱ ፖይንት የኛም ዊሊንግነስ ነው አንዱን በአንዱ ሳብስቲቲዩት ለማድረግ ያለን ዊሊንግነስን የሚያሳይ ነው እያንዳንዱ each point በዚህኛው ከርቭ ላይ ያለን ፖይንት A B C D ላይ ያለው እንደ ሌሎች ብዙ ላይ ኢንፋይናይት የሆኑ ፖይንቶች አሉ ሎከስ ኦፍ ፖይንት ስላለን እነዚህ ሁሉ የኛን ዊሊንግነስ እንትን ስንጨምር እንትን መቀነስ አለብን ኦሬንጅ ኤክስን ስንጨምር ዋይን መቀነስ አለብን ኤክስን ለመጨመር ዋይን መቀነስ አለብን ያ ዊሊንግነስ ፈቃደኝነታችንን የሚያሳይ ነው ማለት ነው ሌላኛው ኢንዲፈረንስ ከርቭ ነው ኢንዲፈረንስ ማፕ it is the set of collection of indifference curves with different level of satisfaction አሁን ያወራናቸው so የሰው ልጅ ብዙ አይነት ኢንዲፈረንስ ከርቭ በተለያየ እንትን በተለያየ ጉድ የተለያየ ኢንዲፈረንስ ከርቭ ይኖረዋል ማለት የነሱ አጠቃላይ የኢንዲፈረንስ ከርቮች አጠቃላይ the set of collection የነሱ ስብስብ ነው የኢንዲፈረንስ ከርቮች ስብስብ አንድ ላይ ሲሆን indifference map የምንለው ማለት ነው it is inter set of indifference curves which reflect the complete set of tastes and the preference of the consumer in figure 1.3 a higher indifference curve refers to higher level of satisfaction to a lower indifference curve shows lesser satisfaction ከፍተኛ አሁን እንትኑን እንመልከት እዚህ ጋር አሁን የተለያዩ ኢንዲፈረንስ ከርቮች IC1 IC2 እዚህ ጋር IC1 አለ እዚህ ጋር IC2 እዚህ ጋር IC3 አለ እነዚህ የተለያየ ሌቭል ኦፍ ሳቲስፋክሽን ናቸው በነገራችን ይሄ ላይን ጥንቃቄ ያደርጉ ስለ በጀት ምናምን አይደለም የሚያወራው ስለ ዩቲሊቲያችን ምን ያህል ከፍ እያለ እንደመጣ ነው ምን እየጨመረ ዩቲሊቲያችን እየጨመረ ነው የሚመጣው ማለት RS እና ይሄን T ብንለው የተለያየ ሌቭል ኦፍ ሳቲስፋክሽን ነው የምናወራው ስለ በጀት ላይ እሱ የራሱ ግራፍ አለው በኔክስት ፓርት እናያለን በኔክስት ሴክሽን ላይ እናያለን የራሱ ግራፍ አለው እሱም የራሱን ፕሮፐርቲዎች ስላሉት ማለት ነው ይሄ ላይ የምንመለከተው ኢንዲፈረንስ ከርቭ ላይ እያንዳንዱ IC1 ከIC2 ያንሳል ለምሳሌ IC2 ከIC1 የሳቲስፋክሽን ሌቭሉ ይበልጣል ያንን ነው የሚያሳየን ማለት ነው ከላይም አሁን ያወራነው እያንዳንዱ ከፍ ባለ ቁጥር የሳቲስፋክሽናችን መጠን እየጨመረ እንደሚሄድ ያሳየናል ማለት ነው if we compare the consumption point R and S in figure 1.0 we see the consumption basket S contains more of both goods A and B A2 B2 compared to the consumption basket given by R A1 B1 አሁን ለምሳሌ A1 እና A2 A1 እና B1 እንደዚሁም በአር ተገልጸዋል ተወክለዋል B2 እና A2 ደግሞ በኤስ ተወክለዋል እነዚህ የተለያየ ምክንያቱም this is ምንድነው XY ኮኦርዲኔት ላይ ይሄ x አክሰሳችን ፖዚቲቭ x አክሰስ ነው ይሄ ደግሞ ቨርቲካሉ ደግሞ ፖዚቲቭ y አክሰስ ነው እየጨመረ ወደ ላይ እየጨመረ በነምበር ላይንም ወደ ቀኝም እየጨመረ ነው የሚሄደው ስለዚህ A1 ከA2 ይበልጣል B1 obviously ከB2 ይበልጣል ማለት ነው ሶ ከነዚህ የምናገኘው ከR የምናገኘው ሳቲስፋክሽን ከS ከምናገኘው ሳቲስፋክሽን ያንሳል ወይም S ከR ይበልጣል ማለት ነው ይሄኛውን T ብንል T ከS ይበልጣል ማለት ነው ሌቭል ኦፍ ሳቲስፋክሽን IC1 ከIC2 ያንሳል IC2 ደግሞ ከIC3 level of satisfaction እያነሳ ወደ ላይ ደግሞ እየጨመረ ይሄዳል ማለት ነው because እነዚህ ቁጥሮች እየጨመሩ ስለሚሄዱ ለምሳሌ A1 1 ሊሆን ይችላል A2 2 ሊሆን ይችላል B1ም እንደዛ እየጨመረ ስለሚሄድ ማለት B1 B2 እያለ since more is preferred to less by assumption so ምን ፈልገው more utility የሚሰጠን ነው the total satisfaction that is obtained from consumption S must exceed
ቶታል ሳቲስፋክሽን ፍሮም ኮምቢኔሽን አር ኦብቪየስሊ ማለት ነው የግድ መብለጥ ምክንያቱም እየጨመረ ነው በኤክስ አክሰስም በዋይ አክሰስም ዩቲሊቲያችን ከፍ እየጨመረ ስለሚሄድ ስሎፑም ከፍ እያለ ነው የሚሄደው ማለት ነው። ያው ከላይም ያቺ ላይኗ የምታሳየን እየጨመረ ሳቲስፋክሽናችን እየጨመረ እንደሚሄድ ነው። hence the consumer must prefer S to R obviously rational የሆነ ኮንሱመር የትኛውን ነው እንትን የሚለው ኤስን ካር ያስበልጣል ማለት ነው። በነገራችን እነዛ ዲፍረንት ጉዶች ናቸው ዲፍረንት ኮምቢኔሽን ኦፍ ጉድ ናቸው። therefore point on the number the upper indifference curves represent higher utility represent ያደርግልናል ማለት ነው። ከፍተኛ ያለው ከፍተኛ ዩቲሊቲ ሎወር ያለው ሎወር ዩቲሊቲ ነው። ኖት ይለናል the consumer faces an infinite number of indifference curve represent different satisfaction level አሁን እንዳልነው infinite number ማለት locus of points ናቸው እያንዳንዱ እንትን የተለያየ satisfaction ነው የሚሰጠን what determines IC that can be achieved by a consumer at a given time is the income of the consumer and the price of the goods ይሄን የሚወስንልን we will study the consumption and the topic በጀት ላይ ይሄንን የሚወስንልን ትልቁ ነገር ምንድነው በጀት ላይ ይሆናል ማለት ነው። ስለ በጀት ደግሞ ኔክስት